ይስጥልኝ ሰላም ናችሁ ተናስተናስተናስተን እንደነሰ እናንተ ፕሮግራም ተከታታይ ነኝ በጣም ባይዘይ ፕሮግራሞችን ወደው በይበጣንተን በጣም ወደዳለሁ ባይዘይ ያ ከፈተና በኋላ ባገኘ ደስ ይለኛል ተውና እሺ የማን ይዘሽ ነው የመጣሽው እኔ እንግዲህ ብዙ ነው ያው የምጫወተው የአስተዋወቀ ቻንቺ በጣም ወደ ውጪ ወጣን ካለን ደግሞ ጀነፈር ላፔስ ማይኬኒ እሱም በጣም በጣም ጥሩ ቀጥይ ወደለጣውባት ልትኝፊ እስክመለስ ባት በፊክሪ ሰው ከማስደሰት በቀሪ ማይወጣኝ ክፉነገሪ ሌላ እሺ የዜግነት ክብር የሚል ይመቻል እስኪ ሌላ ሌላ አለም የታፈታ ሰማን አመት ሰሜን በቀንፍ አለም የወደኩ ወደኩ አመት ሰሜን በቀንፍ ለዛሬ አልተሳካም ወድቄ እንኳን አለች ነኝ ሲሆንና በሚያንጎራጉሩበት ሰዓት ላይ በጣም አትራክቲቭ ነው ያለው አንተ ትልቁ ነገር ኳሊቲ ምንድን ነው እንዳየሁት ከሆነ በጣም ካውስት ነው መሰለኝ በቃ ደስ ይላል ጥድፍ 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 የምትለው ነገር አለ ተጣድፈን እራስ አጣደፍከኝ ራስም ተጣድፈ ወዲያውም ጨረስከው ለመገናገል ይመስላል አዎ ምን መሰለህ ነገሩ ያው ካለፍኩኝ ችግር የለም አላጣደፈው በተረፈ ጥሩ ነው ተዛብቶ አመሰግናለሁ አንተ ሚሰከል ማማ ለምን እንደመጡ ገብቶታል ገባኝ ይገባኛል አሁን እንደገባው ይከተሉ ማማ ጀመርኩኝ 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 አይ ማራ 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 ወይ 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 እንደዛ ነው ወይ ነኝ ወይ ወይ ናታራ ራስ ወይ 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 ናፋራ ለማ ወይ ወይ ያዛራ ደምሰ ወይ ነኝ ወይ ወይ ቆንጆ ክላስ ይያለ ቅኝት የሚያፈርሱት ነገር አለ በጣም ከቅኝት ይወጣሉ ከሪትም ይወጣሉ ምናም ሀዘን ምን ሪትም ያስፈልጋለው ጥሩ ነው መሰረታዊ ድምጾች ይታዩኛል ጥሩ ከዚህ የሚያወጡት ከግሮሮት የሚያወጡት ቆንጆ ክላስ ነው ጥሩ ድምጽ አለ እዚህ ጋር ለቅሶ እኮ የነገባው ተባከረ ይሳፋ ቆም የነገባው ውጤቱን ፋክ ሙሉ ለሙሉ እንዳየሁት አይከፋም ጥሩ ድምጽ ስላለ ያው የሚያድግ ነገር ስለሆነ ተሳክቶ አላንኳን ጋፋ